سلام يفيلم زونن زاري نايتمير سينما يتسنيون يا أمريكا هورر فيلم باجرو لابرار لاجونو سابسكرايب نا لايك ياد رغاچو أبراچوين قويو بفيلمو مجمع رالي سامانتا متبالج بمشت منغل لايتي دالج ريال تو ودمي بال سينما بي ستدرس The Thing in the Woods يتسنيون فيلم كاسمو عبتاچن دتس عفاستو عالج በመገረም ወደ ቲያትር ቤቱ ገብታ ፊልሙን ለማየት ወሰነች። ብዙም ሳይቆይ ሳማንታ በጫካው ውስጥ ካለ ሰው እየሸሸች በደም የተሞላች ራሷን ስሪት በፊልሙ ውስጥ አየች። አንድ ሰው ፊቱ ላይ የብረት ጭምብል ለብሶ እየተከተላት መሆኑን እናያለን። ሳማንታ ህይወቷን ለማዳን ስትሮጥ የሞተሪሳ ላይ ወደቀች። ይህም የልብ ድካም ላይ ሊጥላት ነበር። እንደ እድል ሆኖ የወንድ ጓደኛዋ ጄሰን ቦታው ላይ ደረሰና አዳናት። ከዚያም ዌልደሩ ወደ ነርሱ ከመረሱ በፊት ከቦታው ያመልጣሉ። ከሰዓታት ሩጫ በኋላ በመጨረሻም ዋና መንገዱ ላይ ደርሰው አንድ ተሽከርካሪ ወደ ነርሱ ሲመጣዩ ጄሰን ወዲያውኑ ሊፍት ጠየቀ እና እንደ ድሎኑ የፖሊስ መኪናውን አገኙት። አንድ የዋ ፖሊስ በቃልና ልጅቷ ለምን በደም እንደተሸፈነች ጥንዶቹን ጠየቃቸው። ጄሰን ሁሉንም ነገር ሲያብራራ በመጨረሻም ሊፍት ሊሰጣቸው ተስማማ። ግን ከመሄዳቸው በፊት ዌልደሩ ከፊታቸው ደረሰ። ፖሊሱ ከመኪናው ወርዶ ግዙፉን ሰው ደጋግሞ በመተኮስ ወለሉ ላይ እንዲወድቅ አደረገው። ነገር ግን ወደ መኪናው ሲሄድ በአጋጣሚ ተደናቅፎ ራሱን በራሱ ተኩሶ ሞተ። ዌልደሩን ተነስቶ ጥንዶቹን ማሳደድ ጀመረ። በሚቀጥለው ትዕይንት ከጓደኞቻቸው ወደ ማይክ ቤት ደረሱ። ማይክም ሁኔታቸውን ሲመለከት ግራ ተጋባ። ስለዚህም ሳማንታ ሁሉንም ነገር ትገልጽለታለች። ወዲያውም ዌልደሩ ወደ ቤቱ መጥቶ መዶሻውን በመወርወር ማይክን መሬት ላይ ዘረረው። ዌልደሩ ወደ ውስጥ ለመግባት ሲሞክር ጄሰን በሩን ዘጋውና እሱ ላይ ለመተኮስ ሽጉጡን ከግድግዳው ላይ አነሳው። ዌልደሩ በሩን ሰብሮ ወደ ቤት ሲገባ ማይክን በመ ሳሩ ከመጋቱ በፊት ማይክ ያደረገው ሙከራ አልተሳካም። ጄሰን በጥይት ተኩሶበታል። ነገር ግን ዌልደሩ ማይክን እንደጋሻ ተጠቅሞ ራሱን ማዳን ቻለ። አንደኛው ጥይት የማይክን ጭንቅላት ስትመታ ይታያል። በየቦታው ደም ይረጫል። ሳማንታ ባየችው ነገር በመፍራቷ በፍጥነት ወደ ምድር ቤት ሮጠች። ያንን ተከትሎ ጄሰን በእሱ ላይ ቢላዋ ለመጠቀም ቢሞክርም ነገር ግን ዌልደሩ በያዘው ሊወጋው ቻለ። ከዚያም በእሳት የተወጋበትን ቦታ አቃጠለው። ሳማንታ በተመሳሳይ ጊዜ ወደ ምድር ቤት ገባችና የበሰበሱ አስክሬኖችን ከውስጥ ስታገኝ በፍርሃት ጮኸች። የወንድ ጓደኛዋን የመጨረሻ ጩኸት ሰምታ እጣ ፈንታዋን ተቀብላ ከመሮጥ ይልቅ በመዋጋት ለመሞት ወሰነች። ዌልደሩን ለመግደል በማሰብ ከምድር ቤት ወጣች። በሚገርም ሁኔታ በቀላሉ ታሸንፏለች። ዌልደሩን ከመግደሏ ከሰከንዶች በፊት ጭምብሉ ይወድቃል። በሚያስደነግጥ ሁኔታ ገዳዩ የሳማንታ ጓደኛ ፍሬድ ነበር። ፍሬድን ምን እየተካሄደ እንዳለ ስትጠይቀው ባለፈው ቅዳሜና እሁድ የሆነውን እንድታስታውስ ነገራት። ሳማንታና ጓደኞቿ ለአንድ ምሽት ወደ ጫካ ሲመጡ በማሳየት ትዕይንቱ ከአንድ ሳምንት በፊት ይወስደናል። ከጥቂት ደቂቃዎች በፊት ከነበሩበት ሁኔታ በተቃራኒ እንደ መደበኛ ሰዎች በደንብ ይግባባሉ። ነገሮች በጥሩ ሁኔታ እየሄዱ ነው። አንድ ትልቅ ነገርም ከሰማይ ሲወድቅ ያስተውላሉ። ጄሰን ጫካውን ለመመርመርና አድቬንቸር ለመጨመር እንደ እድል ወሰደው። በሚቀጥለው ሰዓት ቡድኑ የወደቀውን ነገር ለመፈለግ ተነስቶ ሲሄድ ይታያል። የማወቅ ጉጉት ያለው ጄሰን ነገርየውን በመንካቱ ብዙ ሸረሪቶች ብቅ ብለው ቡድኑን ማሳደድ ጀመሩ። ሁሉም ሰው ለመሸሽ ይሞክራል። ነገር ግን በሚያስገርም ሁኔታ ሸረሪቶቹ ቡድኑን ተከታትለው ወደ ሰውነታቸው በሚያስደነግጥ መንገድ ይገባሉ። የሰውን አካል ከተረከቡ በኋላ ነፍሳቱ ሰዎችን ሊቆጣጠሯቸው ይችላል። ብዙም ሳይቆይ ከፍሬድ በስተቀር ሁሉም ሰው በሸረሪቶቹ ተወሰደ። እንደምንም ወደ ካቢኑ ደረሰና ሸረሪቶቹ ሽብራቸውን እንዳያሰራጩ ጓደኞቹን እንደሚገላቸው ወሰነ። ስልታዊ በሆነ መንገድ ራሱ ላይ መበየጃ ልብስ ለብሶ ሁሉንም ጓደኞቹን መግደል ይጀምራል። በአሁኑ ጊዜ ሳማንታ ሸረሪቷ ወደ ሰውነቷ እንዴት እንደገባች ጨምሮ ሁሉንም ነገር አስታውሳለች። ግንዛቤው ሲደርሳት የራስ ቅሏ ተሰነጠቀ። ይህም ሸረሪቷ ውስጧ መደበቋን ያሳያል። ፍሬድ ወዲያው መጥረቢያውን ያዘና እዛው ጨረሳት። ይሁን እንጂ ከቤት ሲወጣ አንድ ትልቅ የሸረሪት መንጋ በዙሪያው ከቦት ነበር። በሚከተለው ትዕይንት ላይ ፍሬድ መኪና ሲነዳና ወደ ቅርብ ከተማ ሲሄድ እናያለን። የራስ ቅሉ ውስጥ እንቅስቃሴዎች ነበር። ይህም እሱም ቢሆን በሸረሪቶች መያዙን ግልጽ ያደርግልናል። ፊልሙ ሳያልቅ በዛው የሚጀምረው ታሪክ ስለ ወጣት ጥንዶች ዴቪድ እና አና ነው። አንድ ምሽት ፍቅር ለመስራት ወደ ባዶ ቲያትር ሹልክ ብሎ ይገባሉ። ይህም ሳማንታ ቀደም ሲል የገባችበት ሲኒማ ቤት ነበር። በድንገት ስክሪኑ በራና ጥንዶቹ ራሳቸው የተወኑበት ፊልም መታየት ጀመረ። አናና ዴቪድ እንደተለመደው በአንድ ሬስቶራንት ውስጥ እራት እየተመገቡ ነበር። ነገር ግን በዚህ ፊልም ላይ አና በጉንጯ ላይ ትንሽ ጠባሳ ነበረባት። ምንም እንኳን ዴቭ ቆንጆ መሆኗን ቢነግራትም በጠባሷ ምክንያት በራስ መተማመን የላትም። በራስ የመተማመን ስሜቷን ለመመለስ ዴቪድ የፕላስቲክ ቀዶ ጥገኗን እንደሚሸፍንላት ይነግራታል።
በፊቷ ላይ ብዙ ሰርጀሪዎች ስላሰራች ስለ እናቱ ዴቪድ ይነግራታል እና ሙሉ በሙሉ የተለመደ እንደሆነ ያስረዳታል። በማግስቱ አና ዶክተር ሊነር ጠባሷን እያየላት ባለበት ክሊኒክ ውስጥ ትገኛለች። ዶክተሩ የፕላስቲክ ቀዶ ጥገናው 95% የሚሆነውን ጠባሷን እንደሚያስወግድ ሲነግራት አና በሂደቱ ውስጥ ለማለፍ በደስታ ተስማምታለች። ብዙም ሳይቆይ አና ተረጋጋችና ዶክተሩ አስማቱን በእሷ ላይ ሰራ ጀመር። ተኝታ ሳለች በሰርጓ ቀን ወደ ዴቪድ ስትሄድ የሚያሳይ ህልም አለመች። ነገር ግን ሰገነቱ ላይ ስትደርስ ዶክተር ሊነርና ነርሶቹ ደም የተሸፈኑ መሳሪያዎችን ይዘው አገኘቻቸው። አናም እየፈራች ሳለ ነርሷና ዴቪድ በፋሻ የታሰረውን ፊቷን ሲያዩት ከህልሟ ነቀች። በመድኃኒቶቹ ምክንያት አና ብዙም ሳይቆይ እንቅልፍ ወሰዳት። እናም ዴቪድ ፎቶግራፎችን ለማንሳት እድሉን ተጠቀመበት። አና ከእንቅልፏ ከነቃች በኋላ ነርሷን መስታወት ጠየቀቻት። ነገር ግን ነርሷ ጥያቄውን ውድቅ አደረገችው። ይባስ ብሎ ምንም አይነት ስልክ እንዳትደውል ከለከለቻት። አና እንዲህ ከዓለም መገለሏ የሚገርም ነው ብላ ገምታ ከክፍሏ ወጥታ ለመመርመር ወሰነች። በእሷ ላይ ስለተደረገው ቀዶ ጥገና አንዳንድ እንግዳ እውነታዎችን ለማግኘትም የነርሷን ኮምፒውተር አገኘችው። አና በላዩ ላይ ምርመራዋን ጀመረች። ወደፊት ከመሄዷ በፊት ነርሷ ትመለሳለች። ሳማንታ ለመሸሽ ወሰነች፣ ግን በመንገዷ ላይ አንድ ሰው ከክፍሏ ውስጥ እርዳታ ሲጠይቅ አስተዋለች። ወደ ውስጥ ገብታ አይኗና አፍንጫዋ በቀዶ ሕክምና የተቆረጠባት ሴትን በማግኘቷ ደነገጠች። አና በመፍራት ለመሸሽ ሞክራለች፣ ነገር ግን ነርሷ አገኘቻት። ነርሷን ዘረረቻትና ሊፍት ውስጥ ገባች። ነገር ግን ሲቆም ሐኪም ውጭ እየጠበቃት ነበር። በኃይል አስተኛዋትና ሌላ ቀዶ ጥገና ለማድረግ ወደ ቀዶ ጥገና ጠረጴዛ መጧት። በሚቀጥለው ትዕይንት አና ከዴቪድ አጠገብ ስትነቃ እናያለን። ማሰሪያዋን አውልቃ ራሷን በመስታወት ለማየት ትሞክራለች። እናም ፈጽሞ ራሷን የማትመስል ሴትን ከፊት ለፊቷ አየች። የፊት ገጽታዋ ተለውጧል። በፊቷ ላይ ብዙ ጠባሳዎች አሉባት። እናም አፍንጫዋ በግማሹ ተወግዷል። አና ጮክ ብላ ጮኸች። የዴቪድ እናትም ወደ ክፍሉ ገብታ መልኳን አደነቀችላት። ትዕይንቱ በድንገት አና አሁን ብቻዋን ወዳለችበት ወደ ሲኒማ ቤቱ ተለወጠ። ዞራም ወደ ፕሮጀክሽን ባለሙያው ክፍል ገባች። እናም ፊልሙ በእውነት በከፋ ቅዠቷ ላይ የተመሰረተ እንደሆነ ሰውየው ገለጸላት። አና ስጩ ትዕይንቱ ያበቃል። አይዟችሁ፣ ፊልሙ አላበቃም። ሶስተኛው ታሪክም የሚጀምረው ከተመሳሳይ ሲኒማ ቤት ውጭ ነው። ቤንዴክት የተባሉ የቤተ ክርስቲያን አባት ስማቸውን ውጭ ላይ አይተው ወደ ሲኒማ ቤቱ ገቡ። ተቀምጠው ስለ ቤተ ክርስቲያን ፊልም እንዲያዩ ተጠየቁ። ከዚያም ጴጥሮስ የሚባል አንድ ልጅ በቤተ ክርስቲያኑ ጣራ ላይ ቆሞ ይታያል። የተዛባ ተግባር እያሳየ እዘላለሁ በማለት ያስፈራራል። አንዲት መነኩሴ በብስጭት ወደ ጴጥሮስ ቀረበችና ልታቆመው ፈለገች። በመጨረሻ ማሳመነችውና ጴጥሮስ እጇን ለመያዝ ሞከረ። ነገር ግን ይህን ማድረግ ከመቻሉ በፊት እርኩስ መንፈስ ከጣራው ላይ ጣለው። በየቦታው ደም ይረጫል። ድርጊቱን የሚመለከቱ ልጆችንም በእጅጉ አስደንግጧል። ማታ ላይ ከጴጥሮስ ጓደኞች አንዱ የሆነችው ዳኒ በሞቱ ሐዘን ላይ ያለች እናቷ የተጎዳችውን ልጇን ለማጽናናት ስትሞክር ይታያል። በሌላ ቦታ አባ ቤንዲክትና መነኩሴዋ ከቤተ ክርስቲያን ሕግ ውጪ ፍቅር ሲያደርጉ እናያለን። በድንገት በአቅራቢያቸው ድምፅ ሰምተው ለመመርመር ወጡ። በጣም ደንግጠው በቤተ ክርስቲያኑ ዙሪያ የደም ምልክትን አስተዋሉ። በማግስቱ ዳኒ በቤተ ክርስቲያን ውስጥ ባሉ ጓደኞቿ በአንዷ ስትሰደብ እናያለን። ራሷን ለመከላከል ትሞክራለች። ይህም ጉልበተኛዋን እንግዳ በሆነ ኃይል እንድታጠቃት ያስችላታል። ልክ ሁሉም ሰው ምን እንደተፈጠረ በማየት ሲገረም ልጅቷ ከዳኒናት ጀርባ ቆሞ የሚታይ ሰይጣን የሚመስል ፍጥረትን አስተዋለች። ከምሽቱ በኋላ ሁሉም ሴቶች በክፉ መንፈስ ተይዘዋል። መነኩሴዋ ከዚህ መውጫ መንገድ ለማግኘት እየሞከረች ስለ ዲያብሎስ መጽሐፍ አነበበች። ማሽት በሚባል ሰይጣናዊ ጥቃት እየደረሰባቸው እንደሆንም ደመደመች። መልእክቱን ለአባ ለማስተላለፍ ትሞክራለች። ነገር ግን በዚያው ጊዜ የጴጥሮስ መንፈስ መጥቶ ዲያብሎስ የሚያውቁት ሰው መሆኑን ነገራቸው። አባና መነኩሴዋ እርኩስ መንፈስ በዳኒ ውስጥ እንዳለ ስላመኑ ጊዜው ሳይረፍን ለማስወጣት ስርዓት ጀመሩ። ይህን ለማድረግ ሲሞክሩ የዳኒ እናት ጣልቃ ገብታ ከእነርሱ ወሰደቻት። በኋላ አባ ዲያብሎስ በዳኒ እናት ውስጥ እንደነበር ተረዱ። በሚቀጥለው ትዕይንት የዳኒ እናት ወደ ሴት ልጆች መኖሪያ ቤት ገብታ ሴት ልጆቹን ሁሉ ታሰቃያለች። አባና መነኩሴዋ ወደ ክፍሉ ሮጠው ሄዱ። እናም የዳኒ አፍ በስፌት እንደተዘጋ አስተዋሉ። ብዙም ሳይቆይ ልጆቹ በዲያብሎስ ተጽዕኖ መጠቃት ይጀምራሉ። አባና መነኩሴዋ ሰይፍ በመያዝ ራሳቸውን ለመከላከል ሲሞክሩ ሳይወዱ አንዳንድ ህፃናትን ሲገድሉ እናያለን። ነገር ግን ወደ ህይወት ተመልሰው አባን በጭካኔ ገደሉት። ይህ በእንዲህ እንዳለ የዳኒ እናት ወደ ጣሪያ ወጣችና ራሷን ለመግደል ተዘጋጀች። መነኩሴቷ ህይወቷን እንዳታጠፋ ልትከለክላት ብትሞክርም የዳኒ እናት ያዘቻትና ሁለቱም ወደ መሬት ወደቁ። የዳኒ እናት ከዚህ ዓለም በሞት ተለየች። ነገር ግን መነኩሴቷ እንደምንም በህይወት ተረፈች። ከዚያም ርኩስ መንፈስ አሁን መነኩሴዋን እንደያዛት እንረዳለን። ትዕይንቱ ወደ ሲኒማ ቤቱ ይመለሳል። አባ በፍርሃት ተቀምጧል። የፕሮጀክሽን ባለሙያው ከኋላቸው ቀርቦ
በጠንካራ ምትመቶ ገደላቸው በሚከተለው ታሪክ ሌለን ስለተባለች ሴት ወደ ሲኒማ ቤትም ስትገባ እናያለን በፊልሙ ውስጥ ያለማቋረጥ ከመሳለቁባት ልጆቿ ጋር ሆስፒታል ውስጥ ተገኛለች ሄለን ሆስፒታሉን ዞር ዞር ብላ ተመለከተችና ሁሉም ነገር እንግዳ ነገር ሆኖ አገኘችው ተአምሮ ጤና አንጻር ማለት ነው በኋላ ከሐኪሟ ጋር ስትገናኝ በዙሪያ ያለው እንግዳ አካባቢን ለመረዳት ትሞክራለች ነገር ግን በዶክተሯ ረዳት ድንገተኛ ጥሪ ተስተጓጉላለች ከዚያም ዶክተሯ ሄለን በማግስቱ እንድታገኘው ጠየቃት ሄለን ሳትወር ከክፍሉ ከወጣች በኋላ ልጆቿን በዙሪያ ስላላገኘች መደናገጥ ጀመረች ሰራተኞቹን እየጠየቀች በየቦታው ትፈልጋቸዋለች ነገር ግን ማንም የሚያስፈልገውን ትኩረት የሰጣት አይመስልም ተበሳጭታ ሄለን ሽጉጡን ከቦርሷ አውጥታ ራሷ ላይ ልትተኩስ ትሞክራለች ምላጩን ከመጎተቷ ከሰከንዶች በፊት የልጆቿን ድምጽ ከውጪ ሰምታ ትከተላቸዋለች የዶክተሯንና የልጆቿን ጥላ ከበሩ ማዶ ላይ አስተዋለች ስለታመመችበት ሁኔታና እሷን ለመርዳት ብቸኛው መፍትሄ ራሷን እንድታጠፋ ማድረግ እንዴት እንደሆነ እያወሩ ነበር ለዚሁ ዓላማ አንድ ጥይት ያለው ሽጉጥ እንዳቀረቡላትም ያነሳሉ ሐኪሙ ሄለን ንግግራቸውን እየሰማች እንደሆነ ሲነግራት ወደ ነርሱ ቀረበችና ዶክተሩን ጭንቅላቱ ላይ ተኩሳ ገደለችው ይህን ተከትሎ ልጆቿን ከቦታው እየጎተተች ወደ ቤቷ ትወስዳቸዋለች ትዕይንቱ ሄለን በቦርሷ ውስጥ ሽጉጥ ወዳገኘችበት ወደ ሲኒማ ቤቱ ይቀየራል ታሪኳ የሚያበቃው የተኩስ ድምጽ ስንሰማ ሲሆን ይህም በመጨረሻው ድርጊቱን እንደፈጸመችው ያሳያል የመጨረሻው ታሪክ ሪሊስ ለተባለ ወጣት ልጅ ነው በሌሊት በመንገድ ላይ ሲሄድ ሲኒማ ቤቱን ሲያይ ሙዚቃ እያዳመጠ ነበር በውስጥ ያለውን አስፈሪ ነገር ሳያውቅ ወደ ውስጥ ገብቶ ስለ ራሱ ፊልም ይመለከት ጀመረ በፊልሙ ውስጥ እሱ ታዋቂ ፒያኖ ተጫዋች ነው እናም በብዙ ህዝብ ፊት ፒያኖ እየተጫወተ ይታያል ኩሮ ወላጆቹ በልጃቸው ትርኢት እየተዝናኑ ከታዳሚዎች መካከል አሉ ከዝግጅቱ በኋላ አንድ እንግዳ ሰው ከኋለኛው ወንበር ሲወጣና ራይሊን በጠመንጃ ሲይዘው ቤተሰቡ በመኪናቸው ውስጥ ይደናገጣሉ ወላጆቹ ከመኪናው ወርደው እንዲንበረከኩ ሰውየው ያዛል የራይሊ አባት አጸፋውን ሲመልስ ጠላፊው እሱንና እናቱን በጥይት ይመታቸዋል ራይሊ ለማምለጥ ቢሞክርም በአፋኙ በጥይት ተመታ በሚቀጥለው ትዕይንት ላይ ራይሊን በወላጆቹ ላይ በደረሰው ነገር ተጎድቶ ሆስፒታሉ ሲነቃ ይታያል ሐኪሙ ልጁን የሚያበሳጭ ስለ ወላጆቹ የሚጠይቅ ማንኛውንም ጥያቄ ያስወግዳል በሆስፒታሉ ውስጥ እያለ ራይሊ በዙሪያው የሚፈጸሙ አስገራሚ ነገሮችን አይቷል ከጥቂት ሰዓታት በኋላ ቤተሰቦቹን አስመስሎ የገባውን ጠላፊ ፊቱ ቆሞ አገኘው ልጁን ሊገለው ሲል አንዲት ነርስ መታ በማግስቱ እንዲመለስ ጠየቀችው በኋላ ራይሊ ኬሲ ከምትባል ሌላ ታካሚ ጋር ተገናኘና ሲወያዩ የሞቱ ሰዎችን ማየት እንደምትችል ትነግረዋለች በማግስቱ ራይሊ እናቱ አብሯት እንዲመጣ ስትጠይቀው ህልም አየ ከሞት በኋላ ልጇ ከእርሷ ጋር እንዲሆን ትፈልጋለች ኬሲ በንግግራቸው ውስጥ ጣልቃ ገባችና ራይሊ እንዲኖር ጠየቀችው ራይሊን በጥንካሬ እንዲቆይና በእናቱ ቃል እንዳይወድቅ ትነግረዋለች እናም ትሄዳለች ብዙም ሳይቆይ ራይሊ እናት ልጅቷን ገደለቻት በዚያ ምሽት ጠላፊው እንደገና ወደ ራይሊ መጡ ለሶስተኛ ጊዜ ሊገለው ሞከረ ህፃኑ እንደምንም ማምለጥ ችሏል እናም በአንዱ የሬሳ ክፍል ውስጥ ከኬሲ አስክሬን አጠገብ ተደበቀ ደህና ነኝ ብሎ በማሰብ ከብዙ ደቂቃዎች በኋላ ከኮንቲነሩ ውስጥ ይወጣል ነገር ግን ጠላፊው አሁንም እየፈለገው ነበር በድንገት ራይሊ እናቱ ተስፋ እንዲቆርጥ ስትጠይቀው ሌላ ህልም ተመለከተ በተመሳሳይ ጊዜ ኬሲ ተመልሳ እንደሚታገልና እንደሚኖር ጠቆመችው ራይሊ ኬሲን ያዳምጣል እናም ጠላፊውን ለመግደል አንገቱ ላይ ያለውን ዱላውን ተጠቀመ ሁሉም ነገር ሲያበቃ ራይሊ ወደ ክፍል ሲያመራ የሞተው ጠላፊ አሁንም በፊቱ ሲቆም እናያለን ከዚያም ትዕይንቱ ወደ ሲኒማ ቤቱ ይቀየራል ራይሊ አሁን ባየው ነገር ፈርቶ ተቀምጧል ፕሮጀክሽን ባለሙያው ወደ እርሱ መጥቶ ህይወቱን ለማዳን ከፈለገ እንዲሮጥ ጠየቀው በተጨማሪም ሁሉም የቀደሙት ተሳታፊዎች ወንበራቸው ላይ ነበሩ በመጨረሻው ትዕይንት ላይ ፕሮጀክሽን ባለሙያው የራይሊን ቴፕ በመደርደሪያው ላይ ያስቀምጠዋል ካሜራው ሲርቅም ብዙ ቁጥር ያላቸው እንደዚህ ያሉ ሳጥኖች ከክፍሉ ውስጥ እንዳሉ እናያለን እንደዚህ አይነት ተጨማሪ ፊልሞችን ለማግኘት ቻናላችንን ሰብስክራይብ ያድርጉት እኛንም ለማበረታታት ይህን ቪዲዮ ላይክ ያድርጉት እስከ ፍጻሜው ስለተመለከቱ እጅግ እናመሰግናለን